ቴሌግራምን ብቻ ተጠቅማችሁ ብዙ ገንዘብ ተከፋይ የምትሆኑበት አሪፍ የሆነ በኢትዮጵያ ንግድ ባንክ በኩል ዊዝዶ ማድረግ የምትችሉበት ምርጥ የሆነ የኦንላይን ቢዝነስ ዛሬ በዚህ ቪዲዮ ይዤላችሁ መጥቻለሁ። سلام تنست لينغو ديو ابي جيمز اون بيت سبوچ اندين ناتشو امان ناتشو وي زاريم باريفنا بمرت فيديو تملشي يمتشالو انغدي بزاري فيديو يدمو اند عارف يهونا بتيليجرام بتشا تي ار اكس انديهم مرت غنزم مسرات منشلبت عارف يهونا تيليجرام بوت علينا بزا انديت غنزم مسرات انشلالن انديت بر ما يد انشلالن بقلالو ميلون نغر بزي فيديو اسايياچوالو انيم ساغاي proof of payment ማሳወቃችሁ ወይም ደግሞ ማሳያችሁ ይሆናል በዚህ ቪዲዮ እስከመጨረሻው ድረስ ከተከታተላችሁ እያንዳንዱን ስቴፕ አካውንት እንዴት ተከፍታላችሁ እንዴት ሰራላችሁ ሚሊዮን አሳያለሁኝ ምርጥ የሆነ የቴሌግራም ላይ ገንዘብ መስራት ምንችልበት ሜተር ነው ማለት ነው ስለዚህ እሱን አሳያለሁ በዚህ ቪዲዮ ከእናንተ የሚጠበቀው ሙሉ ቪዲዮ እንደታችሁ እንደጨረሳችሁ እቺ ዲስክሪፕሽን ምልክታ እንደነክታችሁ ከፍ አድርጋችሁ መጀመሪያ ላይ የምታገኙት ሊንክ አንዴ ተነክቷላችሁ እንደዚህ አይነት ቦታ ላይ ከመጣችሁ በኋላ ቀጥታ ስታርት ምትሏን በተን አንድ ጊዜ ተነክዋታላችሁ እንደምናየው ቻናሎችን ጆይን ማድረግ ይኖርባችኋል ይለናል ስለዚህ እዚህ ጋራ ላክ ቲአርኤክስ ቻናል ምትላለች እቺ ጆይን ምትሏን አንድ ጊዜ እንነካለን ባክ ምትሏን እንነካለን እንደገና ደግሞ ፔመንት ቻናል ምትላለች ሁለተኛዋን እሷንም ጆይን እናረጋታለን እንደምናየው ጆይን ምትሏን እንነካለን ባክ ምትሏን እንነካለን ከዚህ በኋላ እዚች ጋራ ምናያት ምልክት አንድ ጊዜ እንነካና ቼክ ምትላለች ቼክ ምትሏን አንድ ጊዜ ስንነካ ቼክ ያረጋግና መግባታችንን ያረጋግጥልናል እንግዲህ በቀላሉ ጌም በመጫወት ነው እንሰራው እዚህ ቴሌግራም ላይ ማለት ነውና ጌም በመጫወት አሪፍ ገንዘብ እንሰራበት ሜተር ነው ያለው ማለት ነው ሶ እዚህ ጋራ እንደምናየው አካውንት ምትላለች አካውንት ምትሏን እንነካለን just account ስለከፈተን ብቻ ወይም ደግሞ just እኔ ያሳያችሁን just telegram ቻናሎቹን ጆይን ስለአረግን ብቻ 5 ትሮን ወይም ደግሞ አሁን ላይ ባለበት ሁኔታ እንግዲህ በቲአርኤክስ 5 ቲአርኤክስ ይሰጠናል ማለት ነው ከዛ በኋላ እዚች ጋራ set tiarex address እንትላለች እቺ withdraw ለማድረግ ወይም ደግሞ 5 tiarex ወን withdraw ማድረግ ስለሚቻል ወደ ዋሌታችን set tiarex address እንትሏን አንድ ጊዜ እንነካና ከዛ ዋሌት አድሬሳችን እዚህ ጋር እናስቀባለን tiarex ዋሌት አድሬሳችን tiarex ዋሌት አድሬሳችን ኬት ነው እናስቀባው ስንል ለምሳሌ trust wallet ሊሆን ይችላል faucet pay ሊሆን ይችላል any usdt trc20 ዋሌት አድሬስ ወይም ደግሞ tiarex ዋሌት አድሬስ ላይ ትሄዳላችሁ ማለት ነው trc20 የሆነ የራሴን tiarex አድሬስ እንደምናየው ኮፒ የምትሏን ነካና አስቀባታለሁ ማለት ነው ይሄው መጣው እዚ ከዛ ፔስት አረጋታለሁ እንደምናየው ከዛ በኋላ እልካለሁ ማለት ነው ከዛ your tiarex address successfully saved አለ አሁን ሴቭ አረግን tiarex ዋሌት አድሬሳችንን ከዚህ በኋላ ስራው ምን እንደሆነ አስረዳችኋለሁ ከዛ በፊት ሰዎችን በመጋበዝ earn ማድረግ የምንችልበት ሜተድ አለና እሱን ላሳያችሁ እንደምነው invite ምትሏን ነካለሁ ከዛ በኋላ እዚህ ጋራ copy link ምትላለች copy ምትሏን ነካና እቺን share ሳረግ ወይም ደግሞ በአጠቃላይ እቺን ጫና አድርጌ share ማድረግ ይችላል ለፈለኩት ግሩፖች አሉ እኔ የከፈትኩላችሁ ብዙ የtelegram ግሩፖች አሉ እነዛ ላይ share ማድረግ ትችላላችሁ plus ሌሎች share የሚደረጉባቸው ብዙ ግሩፖች አሉ telegram ላይ እነዛ ላይ share ማድረግ ትችላላችሁ ለሰዎች ስትጋብዙ 10% እነሱ ከሚያገኙት ገንዘብ ላይ እነሱ ከሚሰሩት ገንዘብ ላይ እናንተም ማግኘት ይችላልላችሁ ይላችኋል ማለት ነውና ልክ እንደዛ ይሰራል እዚች ጋራ እንደምናየው በዛ መልኩ የሚሰራ ይሆናል ማለት ነው ስለዚህ አሁን ፕሌይ ምትሏን በተን አንድ ጊዜ እንነካለን ፕሌይ ምትሏን እስነነካ እንግዲህ ግዴታ ፕሌይ ለማድረግ ቢያንስ አንድ ጊዜ ዲፖዚት ማድረግ ይኖርባችኋል ወይም ደግሞ አንድ ጊዜ ቢያንስ ያው ፕሌይ ማድረግ ወይም ደግሞ ጌም ለመጫወት ዲፖዚት ማድረግ ስለሚጠበቅብን ዲፖዚት ማድረግ ይኖርባችኋል ይለናል ስለዚህ ዲፖዚት ምትሏን በተን አንድ ጊዜ እንንካ ዲፖዚት ማድረግ አለባችሁ ስለላለ ከዛ ያስመርጠናል እዚህ ጋራ ከ5 ቲአርኤክስ ጀምሮ እስከ 1000 ቲአርኤክስ ድረስ ይቻላል ሶ እኔ እስኪ ለመሞከር ያክል በ50 ቲአርኤክስ ሞክሯለሁ በግሌ ማለት ነው ኖርማል ነው በጣም ቀላል ጌም ስለሆነ 50 ቲአርኤክስ ብዬ እነካለሁ እንደምናየው 50 ምትሏን ከነካሁኝ በኋላ እዚህ ጋራ ዋሌት አድሬስ ይሰጠኛል ወደዚህ ዋሌት አድሬስ 50 ቲአርኤክስ ልካለሁ ማለት ነው እንዴት ቀጥታ እቺኛውን ዋሌት አድሬስ አንዴ ነካ ሳረጋት አውቶማቲካሊ ኮፒ ያደርግልኛል ነካ ካረኳትም በኋላ ማለት ነው ከዛ 50 ትሮን ነው ምልከው ሶ ትረስት ዋሌት ላይ እንሂድ ከዛ እንደምናየው ፔስት ምትሏን አንድ ጊዜ እነካታለሁኝ ከዛ አማውንት ኦፍ ቲአርኤክስ ምትሏ ቦታ ላይ 50 ብዬ አስቀባለሁ አማውንቱን እዛ ጋር የተጠቀሰው ከዛ ኮንቲኒው ምትሏን እነካለሁ ከዛ ትራንስፈር ይልና እዚህ ጋር እንደምናየው ኮንፊርም አድርግልኛል ኮንፊርም ምትሏን አንድ ጊዜ እነካለሁ ከዛ ኦሬዲ አስተላልፌ ጨርሻለሁ ልክ ያለው ይማለት ነው ሶ ቲአርኤክስ ትራንስፈር ምትሏን በተን አንድ ጊዜ እነካለሁ ይማለት ነው ማስገባቴን ካረጋገጥኩኝ በኋላ ከዛ በኋላ እዚህ ጋር ምን ይላል ዘ ፐርቼዝ ኢዝ ቢንግ ፕሮሰስድ ዌት ፎር ዘ አድሚኒስትሬተር ቱ ኮንፊርም ይላል ስለዚህ አድሚኒስትሬተሩ ኮንፊርም እስኪያደርገው ትንሽ ጠብቅ ይለኛል አንድ ደቂቃ ወይ ሁለት ደቂቃ ቢፈጅ ነው ቼክ እስኪደረግ ትንሽ እንጠብቃለን ከዛ እንደምናየው ዲፖዚት ብሎ ራይት ያደርግልናል ኦሬዲ
ያረጋግጥልኛል ማለት ነው ዲፖዚት ማድረግ። ከዚህ በኋላ 50 TRX አስቀብቻለሁ። ከዚህ በኋላ መጫወት ይችላልው። እንዴት ነው የምንጫወተው? እንግዲህ እቺን በተን እነካና እዚህ ጋር ምንያተን ፕሌይ የምትለው እነካለን። ኦሬዲ ዲፖዚት ስላረከውን አካውንቴ ውስጥ ይኖራል። ስለዚህ አሁን በአጠቃላይ አካውንቴ ውስጥ ያለውን ለማየት ያክል አካውንት የምትለው እነካለሁኝ። 50 ነው እኔ ያስገባሁትኝ፣ አምስቱ ኦሬዲ ቦነስ የሚሰጠ ሄደው። ስለዚህ ለመጫወት አሁን ቀጥታ ኦሬዲ ቲያሪክስ አድሬስ አድ ስላረኩኝ ፕላይ የምትለውን በተን አንድ ጊዜ እነካለሁኝ። ከዛ በኋላ ምን ያህል ቲያሪክስ ነው መጫወት የምፈልገው ይለኛል። እኔ ያስገባሁትኝ በ50 ቲያሪክስ። ስለዚህ 50 ቲያሪክስ የምትለውን አንድ ጊዜ እነካታለሁ ማለት ነው። ከዛ በኋላ እንደምናየው ጌሙ ጀምሯል ይለናል። ታይሙን ይነግረናል፣ አይዲውን ይነግረናል እዚህ ጋር እንደምናየው። ከዛ በኋላ ሌሎች ተጫዋቾች እስኪገቡ ይጠብቃል። ዌቲንግ ፎር አዘር ፕሌየርስ ቱ ጆይን ይላል። ጀስት አንድ ደቂቃ ወይ ሁለት ደቂቃ ያስጠብቀናል እዚህ ጋር እንደምናየው። ትንሽ እንጠብቃለን። በዚህ ጨዋታ ማሸነፌን ይነግረኛል ማለት ነው። ኮንግራጁሌሽንስ ብሎ 240 ትሮን አሸንፋል ይለኛል። እንግዲህ 50 ትሮን ነው የተጫወትኩበት አይደለ? በአምስት ትሮን ቢሆን ያው ምን ያህል ተጫዋቾች እንደሚገቡ ተባስቶ ከዛ በኋላ ማተርፈው እዚህ ጋር ይመጣልኛል። 240 ትሮን ወይም ደግሞ 240 ቲያሬክስ እንግዲህ ገብቶልኛል ማለት ነው። 240 ትሮን ከገባልኝ በኋላ ባላንስ ማየት ይችላለሁ። እች ነገች እንደምናየው አካውንት የምትለው አነካለሁኝ። ከዛ በኋላ 245 ሆነ። አምስቷ የመጀመሪያዋ ነች፣ 240 ደግሞ 50 የራሴ አለ፣ የቀረው ፕሮፊት ነው ማለት ነው። ስለዚህ 245 ቲያሬክስ አለ በአጠቃላይ። አሁን ዊዝዶው እንዴት ነው የምናደርገው የሚለውን አሳያችኋለሁ። ከዚህ በኋላ ዊዝዶ የምትለውን አንድ ጊዜ እንነካ። ምን ያህል ነው ዊዝዶ ማድረግ የምትፈልገው ብሎ ይነግረኛል ማለት ነው። ስለዚህ 25 ቲያሬክስ፣ 50 ቲያሬክስ፣ 100 ቲያሬክስ፣ 250፣ 500 እና 1000 ቲያሬክሶች አሉ እዚህ ጋር በአጠቃላይ ዊዝዶ ለማድረግ ማለት ነው። እኔ 245 አይደል ያለኝ። ስለዚህ 100 ቲያሬክስ ዊዝዶ ላድርግ እና ላሳያችሁ። 100 ቲያሬክስ የምትለውን አንድ ጊዜ እነካለሁ። ከዛ ኦርደር ተደርጓል 100 ቲያሬክስ በአንድ ሰዓት ውስጥ ኮንፊርም ይደረጋል ይለኛል። ስለዚህ ትንሽ እንጠብቅ፣ በደቂቃዎች ውስጥ ነው ኮንፊርም የሚደረገው ማለት ነው። ይኸው እዚህ ጋር እንደምናየው ዊዝዶ ብሎ ተላቀልኝ ማለት ነው። በአንድ ደቂቃ ውስጥ ዊዝዶ አሉን ኮንፊርም ተደረገልኝ። 100 ቲያሪክ ዊዝዶ አድርገሃል አለኝ። እንደምናየው ባላንሴን እስኪ አካውንት የምትለው አነቃለው። እንደምናየው 145 ቀረ፣ 100 ዊዝዶ ሆነ ማለት ነው። ስለዚህ አሁን ዋሌታችንን ሄደን ቼክ እናርግ፣ ትረስት ዋሌት ላይ መግባት አለመግባቱን ቼክ እናርግ። ከዛ ያው እዚህ ጋር እንደምናየው ወዲያውኑ 100 ቲያሬክስ መላኩን ያስረድኛል። እዚህ ጋር እንደምናየው 100 ትሮን ገብቶልሃል ይለኛል ማለት ነው። ያው ሪፍሬሽ ያደረኩ እያሳየኋችሁ ነው። ወዲያውኑ ገብቶልኛል። ያኛውንም የቀረውንም ድጋሚ ዊዝድሮ ማድረግ እችላለሁ ከፈለግኩኝ፣ ይገባልኛል። ልክ እንደዚህ እንግዲህ 100 ቲያሬክስ ዊዝድሮ ማድረግ እችላለሁ ስፈልግ። ጀስት ባሳያችሁ መልኩ ያሳያችሁን ስቴፖች ተጠቅሜ ብቻ ያው ደብል አድርጌ ዊዝዶ አድርጌ ያለው ፕላስ ደግሞ ከዚህ በላይም ያለውን አሁን 143 እዛ ጋር 145 አካባቢ የቀረ አለ። እነሱንም የቀረውንም ልክ እንደዚህ ዊዝዶ ማድረግ እችላለሁ። ሰው ልክ እንደዚህ መጠቀም የምንችልበት ሁኔታ ይኖራል ማለት ነው። በዚህ የቴሌግራም ቦታ አማካኝነት በቀላሉ ብዙ ገንዘብ መስራት የምንችልበት ሁኔታ ይኖራል። ሰው የዛሬ ቪዲዮ ይህን ይመስላል። ከተመቻችሁ ላይክ አድርጉ፣ እንዲሁም አዳዲስ ሰዎች ሰብስክራይብ አድርጋችሁ ደወል ምልክቷን መንካት እንዳትረሱ። ያው አሪፍ አሪፍ ገንዘብ እንደምታገኙበት ሙሉ በሙሉ በእናንተ እርግጠኛ ነኝ ማለት ነው። ይህን ቪዲዮ ስታዩ እንግዲህ ዩኤስዲቲ ቲያሪክስ ስማርት ቼን መግዛት የምትፈልጉ ከሆነ ቴሌግራም ላይ እኔም በማናገር መግዛት ትችላላችሁ። አት ዚፕ አንድ ብላችሁ በማናገር መግዛት ትችላላችሁ ማለት ነው። የዛሬ ቪዲዮ ይህን ይመስላል። በቀጣይ በአሪፍና በምርጥ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ፣ ቸር ሰንብቱ።